ማለት በጣም ለማንቲ ሀጉስ ማልቲ በጣም ተሀጉስና አውዚ ማአከል ምርኮ አመቀለይ ዝርከብ ሰራዊት በሙሉ አብ ታጉስ ለማንቲ አምበሽሽንም ትግራይ ህዝብን መንግስት በጣምና እናመስግን ያው ኩረት ያብልና ኩሊ ደሊ አው አገ በዚያ ጋጣሚ ካ ሽራሮት ነብር በዓት ገዛይ አባሪት ጎበዛይን መብራቅ ጎበዛይን ሰመረ ሰለሞንና ተረፈ ካ ደቂ አሸናፊያ ማኔልና ኩሮ ማማሪል ካው ተምኒ ተማኔል እንኳ ሀጉሰኩም እንኳ ደስ በለኩም ኩሊ ደሊ በጣምና መስግን ኩረት ያብል ኮን ለበደው ተራ ታረጋ ያው ለትግራይ ክልል መንግስትና ለህዝብ ዛሬ ላደረጉልን የምርኮ ምረት ምረት ያው በጣም በጣም ከልብ እናመሰግናለን ነው የምንማስተላልፈው ነው። አው ማለት ከሁሉ አስቀድሜ ሁሉንም የፈጠረ የፈጣሪ ነው አመሰግናለሁ። ሲቀጥል ደግሞ ያው የትግራይ ህዝብ ማለት ከዚህ በፊት ከኢትዮጵያ ጋር አንድ ነው የነበር ነው። እኛ ዛሬም ሆነ ነገ ያለን ተስፋ እንደነበር ነው አንድ መሆን ነው። ፈጣሪ ደግሞ እኛ ያሰብነውን ነገር ያሳካልን። የትግራይ ህዝብ ይበልጥ ደግሞ ከልብ እናመሰግናለን። እኔ እንደግሌ እውነት ለመግለጽ ቃላቶች ያጥሩኛል። ምክንያቱም ካለቹ 390 ዲግሪ ታጥሮባቸው እያለ ያላቸውን ነገር ካፋቸው አውጥቶ እኛን ያጎረሱ እኛን ያስለበሱ እስከዛሬ ሳይከፋን ዛሬ ደርሰናል። ፈጣሪ ብድራቸውን ይክፈል። እኛ መክፈሉን ካንባ አንችልምና በጣም ነው የምናመሰግናቸው። ፈጣሪ ሁለታቸውን ይክፈል። ለዚች አገር ለዚች ህዝብ ለትግራይ ህዝብ ደግሞ ፈጣሪ ሰላም ያወርድላት የሚል ምኞቴ ነው። የሁሉ ጊዜም ጸሎቴ ነው እና የነበረን ቆይታም ምንም አልከፋን። እምነት ለመናገር እናመሰግናለን። ህዝቧ ፈጣሪ ይባርካት እግዚአብሔር ይስጥልን እንላለን። ደስ ሲል ደስ የሚል እንኳን ደስ አለን ደስ አላችሁ ላለው ለትግራይ ህዝብም እንኳን ደርሳችሁ ደስ አለን ላለው እና ትግራይ መንግስትም ይሄንን ስላደረገልን ከልብ እናመሰግናለን። እኛም ደግሞ ከዚህ ሄደን ለኢትዮጵያ አምባሳደር ነው የምንሆነው። ከዚህ በኋላ እንደዛ አይነት ነገር ውጊያ ምናምን እንዲቆምና የተለያዩ ነገሮችን አስቆመን ለትግራይ አምባሳደር መሆን አለብን። እንኳን አደረሰን ነው የምንለው።